ሰላም ጤና ይስጥልኝ እንደምናደራችኋል የተወደዳችሁ አድማጮቻችን ከማለዳው አንድ ሰዓት ሆኗል ከአዋሽ 90.7 FM ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችን እየመራሁ እኔ ሀያት ከማል በቴክኒኩ ስንታየሁ ለማ አብራናችሁ ቆይታ እናደርጋለን አብራችሁን ቆዩ የጉራጌ ዞን ምክር ቤት ለ2015 በጀት ዓመት 5.2 ቢሊዮን ብር እንዲሆን አጸደቀ። የጉራጌ ዞን ምክር ቤት ባካሄደው አራተኛ ዙር 8ኛ ዓመት 22ኛ መደበኛ ጉባኤ ለ2015 በጀት ዓመት የቀረበለትን የ5.2 ቢሊዮን ብር በጀት አጽድቋል። የጉራጌ ዞን ምክር ቤት ባካሄደው ጉባኤ የተለያዩ ሹመቶችንም በማጽደቅና የቀጣይ አቅጣጫን በማስቀመጥ ጉባኤውን አጠናቋል። ለምክር ቤቱ የቀረበለትን የበጀት ረቂቅ ሰነድ ሰፊ ውይይት ከተደረገበት በኋላ የ2015 በጀት ዓመት 5 ቢሊዮን 264 ሚሊዮን ብር ሆኖ ጸድቋል። የጉራጌ ዞን አስተዳደር አቶ መሐመድ ጀማል በዚህ ወቅት እንዳሉት የዞኑ ማህበረሰብ የሚጠይቃቸውን የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ በመመለስ ህብረተሰቡን ተጠቃሚ ለማድረግ እንደሚሰራ መናገራቸውን ድሬቴድ ዘግቧል። ኢትዮጵያዊው ተማሪ በዓለም አቀፍ የሳይንስ ውድድር አሸናፊው በህዝብ ድምጽ ከመለየበት ደረጃ ደረሰ። የ18 ዓመት ኢትዮጵያዊ አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለግማሽ ፍጻሜ ውድድር ከተለያዩ ምርጥ 30 ተወዳዳሪዎች ውስጥ ተካቷል። ብሬክስሩ የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር በየዓመቱ የሚካሄድ ሲሆን በዚህ ፈረንጆች ዓመት 2400 ተወዳዳሪዎች ለመሳተፍ አመልክተው ነበር። ውድድሩ ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሐሳቦችን ምንም የሳይንስ ውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መልኩ በ90 ሰከንድ ቪዲዮ ማቅረብ ነው። ብሬክስሩ ወጣት ተማሪዎች ጥልቅና ውስብስብ የሆኑ ሳይንሳዊ ጽንሰ ሐሳቦችን አሳታፊና ተጨባጭ በሆነ መልኩ በቪዲዮ እንዲያቀርቡ ያበረታታል። አቤል በዚህ ውድድር ላይ የድምጽ ሞገድ ጽንሰ ሐሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። ሳይንሱ ኖይዝ ካንስሌሽን ይባላል። በአካባቢ ላይ ያሉ ተደረበው የሚገቡ ድምጾችን እንዴት ማጥፋት እንደሚቻል የሚያስረዳ ነው። ይህን ቪዲዮ ጨምሮ በዙሩ የተመረጡት ቪዲዮዎችን በድርጅቱ የፌስቡክ ድረገጽ ወይም ዩቲዩብ ቻናል ላይ የተጫኑ ሲሆን ህዝብ ድምጽ እንዲሰጥባቸውም ቀርበዋል። ቪዲዮው በፌስቡክ እና በዩቲዩብ ከፍተኛ ህዝብ ድምጽ ወይም ብዙ ላይክ ያገኘ ተወዳዳሪ ወደ ምርጥ 15 ተፎካካሪነት ይገባል። ለዚህ ዙር የድምጽ አሰጣጥ ሂደቱ እስከ ሰኞ መስከረም 9 2014 ዓ.ም ተመረጥ ድረስ የሚቀጥል ሲሆን በቀጣዩ ቀንም ወደ ምርጡ 15 ውስጥ የተካተቱ ስራዎች ይፋ ይሆናሉ ተብሎ ይጠበቃል። እነዚህ ደሶችን አልፎ በመጨረሻ አሸናፊ የሚሆነው ተወዳዳሪ የ250,000 ዶላር የትምህርት እድል ሽልማት የሚያገኝ ሲሆን አሸናፊው ወይም አሸናፊዋ ተማሪን ለፈጠራ ስራ ያነሳሳ የሳይንስ መምህር ወይም መምህርት ደግሞ የ50,000 ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100,000 ዶላር ሽልማት ይበረከትላቸዋል። ብርቱ ፉክክር ባለበት በዚህ ውድድር ከምርጥ 30ዎቹ ውስጥ መግባት የቻለው አቤል የውድድሩ አሸናፊ ሊሆን ይችላል በሚል ተስፋ ተጥሎበታል። አዲስ አበባ ውስጥ የተወለደው አቤል ከቤተሰቦቹ ጋር ወደ አየርላንድ የተጓዘው የ11 ወር ህፃን ሳለ ቢሆንም ለሀገሪቱ ኢትዮጵያ ያለው ፍቅር ከፍተኛ እንደሆነ ለቢቢሲ ዘግቧል። ወደፊት ወደ ኢትዮጵያ ተመልሶ ቴክኖሎጂ በመጠቀም ያሉ ችግሮችን መፍታትና አዎንታዊ አስተዋጽኦ ማበርከት እንደሚፈልግ አቤል ለመረጃ ምንጩ ተናግሯል። በመሬት መንሸራተት ምክንያት ተዘግቶ የነበረው የጋምቤላ አዲስ አበባ መንገድ አገልግሎት መስጠት ጀመረ። በመሬት መንሸራተት ምክንያት ተዘግቶ የነበረው ጋምቤላን ከአዲስ አበባ የሚያገናኘው የአስፋልት መንገድ አገልግሎት መጀመሩን በኢትዮጵያ መንገዶች አስተዳደር የጅማ ዲስትሪክት አስታውቋል። የአስፋልት መንገዱ ኩላሊት ተራራ አካባቢ ከጳጉሜ 4 ቀን 2014 ዓ.ም ጀምሮ በአካባቢው የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት ምክንያት ተዘግቶ መቆየቱን የዲስትሪክቱ የራስ ኃይል የመንገድ ጥገና ስራ አስኪያጅ ኢንጂነር መሰረት ደጀን ይገልጻዋል። በዚህም በአካባቢው የሚንቀሳቀሱ ተሽከርካሪዎች ማለፍ ባለመቻላቸው ለከፍተኛ ችግር ሲዳረጉ መቆየታቸውን አስታውሰዋል። የተከሰተውን ችግር ለመፍታት ከፍተኛ ጥረት ሲደረግ ቆይቶ ከቀኑ 6 ሰዓት ጀምሮ አገልግሎት መስጠት መጀመሩን ገልጸዋል። አሁን ላይ ማሽነሪዎችን በማስገባት መንገዱ ለአገልግሎት እንዲበቃ ማድረጋቸውን የጠቆሙት ኢንጂነር መሰረት ሙሉ በሙሉ መንገዱን ክፍት ለማድረግ ከ10 እስከ 15 ቀናት እንደሚፈጅ ማስታውቀዋል። በቀጣይ በበጋ ወራት መሬቱ ሲረጋጋ መንገዱ በዘላቂነት የሚጠገንበት ሁኔታ እንደሚመቻችም መግለጻቸውን ከጋምቤላ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመለክታል።
የህመም ምልክቶች ከመታየታቸው በፊት የጤንነት ማረጋገጫ የምርመራ ባህላችን ሊያድግ እንደሚገባ ሐኪሞች ተናግረዋል ያለዋዛ ነው ተጨማሪ ያለው ኢትዮጵያውያን በጠና ታመው አልጋስኪዙ ድረስ የውስጥ ጤንነታቸውን በህክምና የማረጋገጥ ባህሉ እንደሌላቸው የዘርፉ ስፔሻሊስት ሐኪሞች ለአዋሽ ራዲዮ ተናግረዋል። ከህመም ምልክቶች ቀደም ብሎ የጤንነት ማረጋገጫ ምርመራዎችን ማድረግና ባህሉን ማሳደግ እንደሚገባም ገልጸዋል። ሚሊኒክ ሆስፒታል አጠገብ የሚገኘው SL የውስጥ ደዌ ክሊኒክ በበኩሉ ባህሉን ለማሳደግ ከዛሬ መስከረም 9 ቀን ጀምሮ ለተከታታይ 5 ቀናት ነጻ የውስጥ ደዌ ምርመራ አደርጋለሁ ብሏል። የክሊኒኩ ባለቤት አዳም መብራቱ ከመስከረም 9 እስከ መስከረም 14 ቀን 2015 ዓመተ ምህረት ማንኛውም ሰው መጥቶ በክሊኒካችን ነጻ ምርመራ ማድረግ ይችላል ብለዋል። ባህሉን ለማሳደግ ሁላችንም መተን ምርመራዎችን እናድርግ ሲሉም ጥሪያቸውን አስተላልፈዋል። እኛም ለመሆኑ የውስጥ ደዌ ሲባል ምን ማለት ነው ስንል የዘርፉን ስፔሻሊስት ሐኪሞች አናግረናል። በSL ክሊኒክ ሜዲካል ዳይሬክተር እና የውስጥ ደዌ ስፔሻሊስት ሐኪም የሆኑት ዶክተር ከንፈለማ የሚከተለውን ይነግሩናል። የውስጥ ደዌ ሲባል እንግዲህ በጣም ሰፊ ነው። በመሰረቱ አንድ ሰው እድሜው በኢትዮጵያ ደረጃ 14 ዓመት ከሞላው እና ቀዶ ጥገና ያልሆነ ህክምና በሙሉ የውስጥ ደዌ ነው የሚባል። ስለዚህ በእርግጥ የውስጥ ደዌና ቀዶ ጥገና ሊባል ይችላል ህክምና። ከዛ የአዋቂ የህፃናት ሊት ይችላል። የውስጥ ደዌ አዋቂ ያለ፣ የውስጥ ደዌ ህፃናት ግን በተለምዶ የውስጥ ደዌ ሲባል የአዋቂ ይሆን ነው። ምክንያቱም የህፃናቱ የህፃናት ስዝባት ስለሚባል ማለት ነው። ስለዚህ ቀዶ ጥገና ብዙ ጊዜ በቀዶ ጥገና ዋና ህክምናው ቀዶ ጥገና ያልሆነ እንደ ተጨማሪ ግባት ቀዶ ጥገና ሊጠቀም ይችላል። ግን ዋና ህክምናው ዋና የህክምና ሞዳሊቲው ቀዶ ጥገና ያልሆነ በመድኃኒትና በመሳሰሉ ነገሮች የሚታከም በፕሮሲጀሮች የሚታከም የውስጥ ደዌ ህክምና ይባላል። ብዙ የተለመዱ የውስጥ ደዌ አሉ። የተለያዩ ኢንፌክሽኖች አሉ እንደ ቲቪ፣ ወባ፣ HIV እነዚህ በሙሉ ኢንፌክሽኖች የውስጥ ደዌ ናቸው። ስኳር፣ የእንቅርት በሽታ፣ የኩላሊት በሽታ፣ የጉበት በሽታ፣ የጨጓራና አንጀት በሽታ። በሚሊኒክ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪሙ ዶክተር ብርሃኑ ገብረ ጻዲቅ በበኩላቸው ሰዎች የመምልክቶች ከመታየታቸው በፊት ምርመራዎችን የማድረግ ባህሉ የላቸውም ይላሉ። ልክ እንዳልሆነም በመጥቀስ ጭምር አብዛኛው ሰው ፓራላይዝ ካደረገ በኋላ ነው የሚመጣውና ደም ግፊት ነበረብህ ወይ ምናምን ብለህ ስጠይቀው አዎ ነበረብኝ፣ ግን መድኃኒቱ አንዴ ከተጀመረ ስለማይቆም ብዬ አልጀመርኩም ነበር ተነግሮኝ ነበር አልጀመርኩም፣ አንዴ ከጀመርኩ በዛው ቋሚ ስለሚሆነው ነው። እና ብዙ ሰው የደም ግፊት እንዳለበት ያውቃል፣ ግን ምልክት አይኖረውም። ብዙ ጊዜ ጀስት የሚመጣው ወይም ኩላሊቱ ደክሞ ወይም ደግሞ ስትሮክ ካደረገው በኋላ ምናምን ነው። እና ምልክት የግድ ምልክት መኖር የለበትም መድኃኒት ለመጀመር። ስኳር፣ ደም ግፊት ምልክቶቹ ላይ ኖሩ ይችላሉ። ውስጥ ውስጡን ነው የሚጎዱት። ጎተው ኩላሊት ልብህን ምናምን ጎተው መጨረሻ የማይመለስበት ደረጃ ይመጣል። አሁን ለምሳሌ ስትሮክ የደም መፍሰስ ከመጣ አንዴ ከፈሰሰ ምንም አታደርገው፣ ግን መጀመሪያ ደም ግፊቱን ተቆጣጥሮ ምናምን ሊሆን አይፈጠርም ነበር። የግድ በምልክት ላይ እንትን ማድረግ የለበትም። ሰው በአብዛኛው የሚዘናጋው ምንድን ነው፣ ስኳር በሽተኞችም አሁን ይመጡና እኔ እኮ ምንም ያ ምልክት የለኝም ምናምን፣ በጣም ሀይ ሆኖ ስኳራቸው በጣም ጨምሮ ምልክት የላቸው፣ አሁን ባልጀምር ትንሽ ብቆይ ምናምን ይላል። እና ዛሬ ይከሰት ነገ ይከሰት አይታወቅም። ኤኒታይም ልቡ ደክሞ አይኑ ደክሞ ምናምን ሊመጣ ይችላል። ና አብዛኛው ሰው እንደዚ አይነት ነገር አለ። አሁን ይሄ አዲስ አበባ ላይ ነው እንደዚህ እየተፈጠረ ያለው። እንግዲህ ክፍለ ሀገር ወይም ገጠራማ አካባቢ ብታይ እንኳን ምልክት ሳይኖረው እንደዚህ ቸክ ሊያደርግና ኖሮት ራሱ አይሄድም። ዶክተር ክንፈለማ በሌላ በኩል ጤንነትን ተመርምሮ የማረጋገጥ ባህሉ ባለፉት 10 ዓመታት መሻሻሎች የታዩበት ስለመሆኑ ተናግረዋል። ነገር ግን በብሔራዊ ደረጃ በሚፈለገው መጠን አድጓል ማለት አይቻልም ባይ ናቸው። እንደ ታምር ምናቸው የነበሩ ምርመራዎችና ህክምናዎች አሁን በጣም በቀላሉ ይገኛሉ። ከዚህ በጣም መሻሻል ይችላል፣ ግን ባለፉት 10 ዓመታት ደግሞ በጣም እጅግ እድገት አሳይተዋል። ግን በሚፈለገው ልክ ግን አይደለም። ብዙ ብር አይጠይቅም። ሐኪም ጋር ቀርበ ሐኪም ጋር ራሱ መቅረብ ላይ ተበለ ይችላል። ስለዚህ ግፊት በዚህም በዛም ቼክ ማድረግ ይችላል። ሐኪም ጋር ቀርበ ባለመለካት ወይም ግፊቱ ባለማወቁ ሰው ግማሽ ሰውነቱ ሽባ ሆኖ ይመጣል። የሆነ ዝግጅት ላይ ራሱን ስቶ ወድቆ ይመጣል። ቀላሉ ነገር ባለማድረጉ ማለት ነው። ስለዚህ እንደምን መልእክት ያስተላልፈው? መልእክት ማስተላልፈው ያው ሰው ሳይዘናጋ በጣም በቀላሉ ራሱ ማወቅ ይችላል። ጤና ተቋማት በመገኘት በቀላሉ ያለበት ደረጃ፣ ጤንነቱ፣ የሰውነቱ ሁኔታ፣ ክብደት አለ ወይ፣ አመጋገቡ፣ አዋዋሉ፣ የአልኮል አጠቃቀሙ፣ ሌሎች ሱስ ካለም እነዛ ነገሮች ከሐኪም ጋር በመነጋገር ብዙ ነገር መቅረፍ ይቻላል። ስለዚህ
ሐኪም ቤትን መቅረብ ወይም ባህል ማድረግ ቼክ ማድረግ ሰውነት ጤንነት ቢያንስ በአመት አንድ አዋቂ እድሜው ከ35 አመት 40 አመት ከሞላ በኋላ በተለይ ይሄ በአለም አቀፍ ደረጃ ስታንዳርድ በአመት አንዴ ምን አለ ምን አዲስ ተፈጠረ ነገር አለ የውስጥ ደዌ በሽታዎች መንስኤና መከላከያዎች እነኚህ ናቸው የሚሉን ደግሞ ዶክተር ብርሃኑ ገብረ ጻድቅ ናቸው አመጋገባችን ብዙ ነገሮችን ያስተካክላል ለምሳሌ አንቀባቴ በዛበት ምግብ መውሰድ ጨው ማብዛት ጣፋጭ ነገሮች ማብዛት እነዚህ ነገሮች ለብዙ ነገሮች ያጋልጡናል መጠጥ ማብዛት እንቅስቃሴ የማያደርግ ከሆነ የልብ ለልብ ብዛኛው የልብ እንትኖች ከነሰሱ ጋር የተገናኙ ናቸው የልብ ችግር ስትሮክ ምሄኛው በተለይ ስኬሚክ የሚባለው ሃይፐርቴንሽን እነዚህ ክሮኒክ እንትኖቹ ብዙዎቹን ያመጋገባችን የተወሰነ ኮንትሪቢዩት ያደርጋል እንደ አንድ ተጨማሪ አጋላጭ ነገር ሊሆን ይችላልና ሌሎቹ ያኛ በርበን ማናደርጋቸው ነገሮች ስክሪን አርገን ወይ ተክመን ወይ በህክምና ምናምን እናረጋው ነገር ሊኖር ይችላል ግን አመጋገባችን እንደተባለው በጣም ብዙ ነገሮችን ያስተካክልልናልና ሄልዚ ዳይት የምንለው አትክልት ነገሮች ፍራፍሬ ነገሮች ጨው ብዙ ያልበዛበት የታሸጉ ምግቦች መቀነስ አለባቸው ቅባት ነገር እነዚህ ነገሮችን አቮይድ ማድረግና ቫራይቲ ማድረግም ከብዙ አይነቶች የተቻለ መጠን የግድ ብዙ መሆን አለበትም እኛ ጋር ጥሩ የሚባለው ስጋ ምናምን ነውና ግን አብዛኛው ስጋ እንደዚህ ከጥቅሙ ወደ ጉዳቱ ነውና ለዚህ እንደዚህ አትክልቶቹና ቫራይቲ ብዙ ቫራይቲ ሲኖር ለሰውነታችን ለመከላከልም ለብዙ ይጠቅመናል ተመርምሮ ራስን ማወቅ የዘመናዊነት ምልክት ነው ይባላል የሚሉት ዶክተሮቹ አሁንም ባህሉን ማሳደግ እንደሚገባም ተናግረዋል አሸባሪው ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ይካሄዳል። አሸባሪው ህወሓት ለሶስተኛ ዙር የከፈተውን ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ በዋሽንግተን ዲሲ ዋይት ሃውስ ፊት ለፊት ይካሄዳል። ሰላማዊ በአሜሪካ ሰዓት አቆጣጠር 8 ሰዓት ላይ በኢትዮጵያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም በኤርትራውያን የሚካሄድ ሲሆን ሰልፈኞቹ አሜሪካ የሽብር ቡድኑ የጀመረውን ጦርነት በይፋ በማውገዝና ለአፍራሽ ድርጊቱ ተጠያቂ ማድረግ አለባት በሚል ይጠይቃሉ። ሰልፈኞቹ አሸባሪው ህወሓት በቃ ሊባል ይገባል፣ ህፃናትን ለጦርነት ማሰለፍ ይብቃ፣ በአማራና አፋር ክልሎች ላይ የሚፈጸመው የሽብር ጥቃት ይብቃ፣ ኤርትራ ላይ የሚደረገው ዛቻ ይብቃ የሚሉ መልእክቶችን ያንጸባርቃሉ። በተጨማሪም በሶማሊያ አሻንጉሊት መንግስት ማስቀመጥ ይብቃ፣ በአፍሪካ ሉዓላዊነት ጣልቃ መግባት ይብቃ፣ ምስራቅ አፍሪካን መበዝበዝ ይብቃ፣ ለብዝበዛ መረጃ ማዛባት ክፍፍልና ጦርነትን መጠቀም ይብቃ ሲሉ ሰልፈኞቹ እንደሚጠይቁ ታውቋል። በአፍሪካ የሚፈጸመው የጃዙር ቀኝ ግዛት ይብቃ፣ አፍሪካውያን ማዋረድ ይብቃ፣ የአፍሪካን ድምጽ ማፈን ይብቃ የሚሉና በአፍሪካ ላይ የሚደረገውን ጫና የሚያወግዙ መፈክሮችም ይሰማሉ ተብሎ ይጠበቃል። የቦሌ ክፍለ ከተማ ከአዲስ አበባ ከንቲባ ጽህፈት ቤት ጋር በመተባበር ለአየር ኃይል ድጋፍ አደረገ። የቦሌ ክፍለ ከተማ ከአዲስ አበባ ከንቲባ ጽህፈት ቤት ጋር በመተባበር ለኢፌድሪ አየር ኃይል ከ6 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። የከተማ አስተዳደሩ የአገር ሉዓላዊነት ለማስከበር በግንባር ተሰልፎ በጀግንነት እየተፋለመ ለሚገኘው የአገር መከላከያ ሰራዊት ተከታታይ ድጋፎችን በማድረግ ላይ ሲሆን በዚህም መሰረት አጠቃላይ ዋጋቸው ብር 6 ሚሊዮን 150,500 የሆነ ሰንጋዎች፣ በጎች፣ እሽግ ጁስና ሌሎች ምግብ ነክ ግብአቶች እንዲሁም ለህክምና አገልግሎት የሚውሉ የተለያዩ መድኃኒቶችን አበርክቷል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ ዓለም ጻይ ሽፈራው ድጋፉን ባስረከቡበት ወቅት ባደረጉት ንግግር ክፍለ ከተማው ለጀግናው የመከላከያ ሰራዊት በርካታ ድጋፎችን ሲያደርግ መቆየቱንና በቅርቡም በሁለት ዙር የምግብና የህክምና ግብአቶችን በአዲስ አበባ ከተማ አስተዳደር በኩል ማበርከቱን አውስተዋል። ያደረግነው ድጋፍ ሰራዊታችን ከሚከፍለው መስዋዕትነት አንጻር ትንሽ ነው ያሉት ዋና ስራ አስፈጻሚዋ የክፍለ ከተማው አስተዳደር ህብረተሰቡን በማስተባበር ለሰራዊቱ ያለውን አጋርነት
ጥረት አጠናክሮ እንደሚቀጥል አረጋግጠዋል። የአዲስ አበባ ከተማ አስተዳደርን በመወከል በድጋፍ ርክክቡ ላይ ተገኙት የከንቲባ ጽፈት ቤት ኃላፊ ጥላሁን ወርቁ በበኩላቸው የከተማ አስተዳደሩ በሁሉም ግንባሮች ከህልውና ዘመቻው ጅምር አንስቶ በርካታ ድጋፎችን ሲያደርግ እንደቆየ አውስተው የቦሌ ክፍለ ከተማን በዚህ ድጋፍ ውስጥ ከፍተኛ አስተዋጽኦ እያበረከተ መሆኑ ተናግረዋል። ድጋፉን የተረከቡት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ድጋፉ የህዝቡ እንደጀነነት ይዞ በተሻለ ቁመና ላይ እንደሚገኝ ለአየር ኃይሉ የሞራል ጉልበት እንደሚሆነው በግልጽ የቦሌ ክፍለ ከተማ አስተዳደር ላደረገው ድጋፍ ምስጋና ማቅረባቸውን ከከንቲባ ጽፈት ቤት ያገኘነው መረጃ ያመለክታል። በብራስልስ የኢትዮጵያ ኤምባሲ ለህዳሴ ግድብ ግንባታ ቦንድ ግዢና ድጋፍ ለሚሹ ወገኖች ገቢ አሰባሰበ። በብራስልስ የኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታና በሀገራችን በተለያዩ አካባቢዎች ድጋፍ ለሚሹ ወገኖች የድጋፍ ማሰባሰቢያ ፕሮግራም አካሂዷል። ኮማንደር አትሌት ደራቱ ቱሉና የታላቁ የኢትዮጵያ ህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው በፕሮግራሙ ላይ በበይነ መረብ በክብር እንግድነት ተሳትፈዋል። በፕሮግራሙ ከቤልጅየምና ኔዘርላንድስ የመጡ ኢትዮጵያውያን ትውልደ ኢትዮጵያውያን ና ኢትዮጵያ ወዳጆች ተሳተፉ ሲሆን በእለቱ በተደረገ የገቢ ማሰባሰቢያ ፕሮግራም ከአንድ ሚሊዮን ብር በላይ ቃል የተገባ ሲሆን ከዚህ ውስጥ ግማሽ የሚደርሰው ተሰብስቧል። በክብርት እንግድነት በቪዲዮ ኮንፈረንስ በመገኘት ለተሳታፊዎች መልእክት ያስተላለፈችው ኮማንደር አትሌት ደራርቱ ቱሉ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራችን ልማት አስተዋጽኦ እንዲያደርጉ ጠይቃለች። የታላቁ ኢትዮጵያ ህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው በበኩላቸው በግድቡ አጠቃላይ ይዘትና አሁን ያለበት ሁኔታ ላይ እንዲሁ በቪዲዮ ኮንፈረንስ ገለጻ አድርገዋል። ከታዳሚው ለቀረበላቸው የተለያዩ ጥያቄዎችም ማብራሪያ ሰጥተዋል። በፕሮግራሙ ተሳትፎ ያደረጉ ከቤልጅየም፣ ሉክሰምበርግ እና ኔዘርላንድስ የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራችን የሚገጥማት ፈታኝ ሁኔታዎችን በጋራ ለማለፍና የለማችና ያደገች ኢትዮጵያን ለመፍጠር የሚያደርጉትን ዘርፈ ብዙ ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። በእለቱ ከተለያየ የአውሮፓ ሀገራት የተውጣጡ የአፍሪካ ሀገራት ዲያስፖራዎች ተሳትፎ ያደረጉ ሲሆን በአውሮፓ ከሚገኙ የኢትዮጵያና ሌሎች የአፍሪካ ሀገራት ዲያስፖራዎች ጋር በመሆን በተለያዩ ጉዳዮች ላይ አብሮ ለመስራት ዝግጁ መሆናቸውን ገልጸዋል። ለዚህ ድጋፍ የማሰባሰብ ፕሮግራም እንዲውል የኤምባሲው ዲፕሎማቶችም የሁለት ወር ደሞዛቸውን ለግሰዋል። አምባሳደር ሂሩት ዘመነ ለተደረገው ድጋፍ የማሰባሰብ ጅማሮ ምስጋናቸውን በማቅረብ በወቅቱ በአገራችን ላይ ተጋረጠውን ዘርፈ ብዙ ችግር ለመመከት ከመቼውም ጊዜ በላይ መረባረብ የሚጠይቅ በመሆኑ ይኸው ተጠናክሮ እንዲቀጥል ማሳሰባቸውን ከኤምባሲው ያገኘነው መረጃ ያመለክታል። አንዳንድ የዓለም አቀፍ ተቋማትና አገራት የኢትዮጵያን ሉዓላዊነት የሚጻረር ተግባር እየፈጸሙ ነው። አንዳንድ የዓለም አቀፍ ተቋማትና አገራት የዓለም አቀፍ ሕግን በመጣስ የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጻረር ተግባር እየፈጸሙ መሆኑን የሕግ ባለሙያዎች ተናገሩ። በሰሜን ኢትዮጵያ ያለውን ችግር በሰላም ለመፍታት የሚከናወኑ ተግባራት ለኢትዮጵያ ሉዓላዊነት መጠበቅ ቅድሚያ የሚሰጡ ሊሆኑ እንደሚገባም የሕግ ባለሙያዎቹ ተናግረዋል። አሸባሪው ህወሓት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል ሰነድ በግልጽ እንዳስቀመጠው ኢትዮጵያን ለማፍረስ አልሸባብ የሽብር ቡድን ጨምሮ ከሌሎች አሸባሪዎች ጋር በቅንጅት እየሰራ ነው። ነገር ግን አንዳንድ የዓለም አቀፍ ተቋማትና ምዕራባውያን ሀገራት ይህንን የለየለት የሽብር ተግባር ከመውገዝ ይልቅ በኢትዮጵያ መንግስት ላይ ጫና ለመፍጠር ሲሞክሩ ይስተዋላል። የሕግ ባለሙያው አቶ ኪያ ጸጋይ እንደሚሉት አሸባሪው ቡድን ሰሞኑን ይፋ ባደረገው ሰነድ በዓለም አቀፍ ደረጃ አሸባሪ ተብለው ከተፈረጁ ድርጅቶች ጋር በቅንጅት እንደሚሰራ በመግለጽ ለሰው ልጆች ሁሉ ጠላት መሆኑን አረጋግጧል። ነገር ግን አንዳንድ የዓለም አቀፍ ተቋማትና የምዕራባውያን ሀገራት ከሽብር ቡድኑ ጋር የቀጥታ ግንኙነት በመፍጠር የዓለም አቀፍ ሕጎችን ከመጣስ ባሻገር የኢትዮጵያ ሉዓላዊነትና የግዛት አንድነት የሚጻረር ተግባር እያከናወኑ መሆኑንም ነው የተናገሩት። አገራትም ሆኑ ተቋማት የትኛውንም አይነት ንግግር ማድረግ የሚችሉት በኢትዮጵያ መንግስት በኩል ሊሆን እንደሚገባ ነው የገለጹት። የሽብር ቡድኑ በአፍሪካ ህብረት በኩል የሚደረግን የሰላም አማራጭ እንደማይቀበል በተደጋጋሚ ሲገልጽ መቆየቱ ደግሞ ለአፍሪካውያን ያለውን የተዛባ አመለካከት በግልጽ እንደሚያመላክት ተናግረዋል። አሸባሪ ቡድኑ ካለው ተፈጥሯዊ ባህሪ አንጻር አሁን ላይ ያቀረበውን የሰላም ጥሪ ለጊዜው መግዣ
እንደሚጠቀምበትም ያላቸውንም ገልጸዋል። ከዚህ አኳያ በሰሜን ኢትዮጵያ ያለውን ችግር በሰላም ለመፍታት የሚከናወኑ ተግባራት ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ ቅድሚያ የሚሰጡ ሊሆኑ ይገባል ነው ያሉት። ጠበቃና የሕግ አማካሪ ሆኑት አቶ ሞላልኝ መለሰ በበኩላቸው በዓለም አቀፍ ሕግ መሰረት በአገራት መካከለ የሚደረጉ ግንኙነቶች የአገር ሉዓላዊነትና የግዛት አንድነትን ያከበሩ ሊሆን ይገባል ብለዋል። ዓለም አቀፍ ተቋማትም ሆኑ አንዳንድ ምዕራባውያን አገራት ከአሸባሪ ቡድኑ ጋር የሚያደርጉትን ያልተገባ ግንኙነት ዓለም አቀፍ ሕግን የጣሰ መሆኑን ጠቅሰው ይህም የአገር ሉዓላዊነትን የሚፈታተን አደጋ መሆኑን መገንዘብ ይገባል ብለዋል። ከዚህ አኳያ አሸባሪ ቡድኑን የትግራይ መንግስት በሚል ስያሜ ለመጥራት የሚደረግ ሙከራ የኢትዮጵያ ሉዓላዊነት ካለም አክብር የሚመነጭ መሆኑን አብራርተዋል። አሸባሪ ህወሓት ለሰላም ምንም አይነት ፍላጎት እንደሌለው ከሰሞኑ ይፋ ባደረገው ሰነድ በግልጽ ማስቀመጡንም ነው ያብራሩት። መንግስት ችግሩ በሰላም እንዲፈታ ቁርጠኛ መሆኑን በተደጋጋሚ በተግባር አሳይቷል ያሉት የህግ ባለሙያው ይህም መንግስት ለዜጎቹ ሰላምና ደህንነት ያለውን ኃላፊነት ያሳያል ማለታቸውን ዘግቧል። ችግሩን በሰላም ለመፍታት የሚደረገው ጥረት የአገር ሉዓላዊነትና የኢትዮጵያን የግዛት አንድነት ባከበረ መልኩ ሊሆን እንደሚገባም አስገንዝበዋል። በአዲሱ የትምህርት ዘመን በትምህርት ቤቶች አካባቢ የሚከናወኑ አዋኪ ድርጊቶችን ለመከላከል ትኩረት ተሰጥቷል ሲል የአዲስ አበባ ትምህርት ቢሮ አስታወቀ። በአዲሱ የትምህርት ዘመን በትምህርት ቤቶች አካባቢ የሚከናወኑ አዋኪ ድርጊቶችን በመከላከል በስነ ምግባር የታነጸ ትውልድ ለማፍራት በትኩረት እንደሚሰራ የአዲስ አበባ ትምህርት ቢሮ አስታውቋል። በትምህርት ዘመኑ ከመማር ማስተማሩ ባሻገር የትምህርት ቤቶችን አካባቢ ትኩረት ያደረጉ ተግባራት እንደሚከናወኑ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ለኢዚያ ገልጸዋል። በዚህም በትምህርት ቤቶች አካባቢ የመማር ማስተማር ሂደቱን የሚያውቁ መጠጥ ቤቶችና መሰል ተቋማትን ተጽዕኖ የመከላከል ስራ በስፋት ይከናወናል ብለዋል። በ2015 የትምህርት ዘመን አዲሱ ስርዓተ ትምህርት በቅድመ አንደኛ ደረጃና በተመረጡ በአጠቃላይ ሁለተኛ ደረጃ ትምህርት ቤቶች እንደሚተገበር ይታወቃል። በአዲሱ ስርዓተ ትምህርት የግብረ ገብና የዜግነት ትምህርት እንዲሁም ለስራና ክህሎት ስልጠና ትኩረት ተሰጥቶ እንደሚሰራም ዶክተር ዘላለም ገልጸዋል። በትምህርት ቤቶች አካባቢ ከአዋኪ ነገሮች በመከላከል በስነ ምግባር የታነጸ ትውልድ ለመፍጠር የትምህርት አመራሩ ግንዛቤ መውሰዱንም አብራርተዋል። መልካም ስብዕና ያላቸውን ዜጎች ለማፍራት የወላጆች የትምህርት ተቋማት መምህራንና ሌሎችም አካላት ተሳትፎና ድጋፍ ወሳኝ መሆኑንም አንስተዋል። በትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶችን በተደራጀ መልኩ መከላከል የሚያስችል ረቂቅ ሕግ በአገር አቀፍ ደረጃ መዘጋጀቱን ጠቅሰው ረቂቅ ሕጉ ለሚኒስትሮች ምክር ቤት መቅረቡን ተናግረዋል። ሕጉ ወደ ተግባር ሲገባም ችግሩን በመከላከል ረገድ ተጨማሪ አቅም እንደሚፈጥር ያላቸውን እምነት ገልጸዋል። የዲጂታል ኢትዮጵያን ጉዞ እን ለማድረግ ትልቅ ድርሻ እንዳለው የተነገረለት የብሔራዊ መታወቂያ በሶስት አመት ተኩል ውስጥ ለሁሉም ዜጎች ተደራሽ እንደሚሆን ተነግሯል። እስካሁን ባለው ሂደትም ከ1 ሚሊዮን በላይ ለሚሆኑ ዜጎች መታወቂያው ታድሏል ተብሏል። ያሬድ እንዳሻው ተጨማሪ አለው። የዲጂታል ኢትዮጵያን ጉዞ እውን ለማድረግ ተደጋጋሚና አድካሚ ስራዎችን ለማስቀረት ብሎም ደግሞ በዜጎች መሃል ፍትሃዊ የሀብት ክፍፍል እንዲኖር ያስችላል የተባለው የዲጂታል መታወቂያ ፕሮጀክት ከተጀመረ ከአንድ አመት ተኩል በላይ አስቆጥሯል። እስካሁን ባለው የሙከራ ሂደትም በተለያዩ ተቋማት ውስጥ የሚሰሩ ዜጎችን ጨምሮ ከአንድ ሚሊዮን በላይ የሚሆኑ ዜጎች ብሔራዊ መታወቂያ ማግኘታቸው ተነግሯል። የኢትዮጵያ ብሔራዊ መታወቂያ ፕሮጀክት ዋና ስራ አስፈጻሚ አቶ ዮዳሄ አሪያ ስላሴ ለመገናኛ ብዙሃን በሰጡት መግለጫ እንዳስታወቁት በሶስት አመት ተኩል ውስጥ ሁሉም ኢትዮጵያዊ የብሔራዊ መታወቂያ እንዲያገኝ በትኩረት እየተሰራ እንዳለ ተናግረዋል። የብሔራዊ መታወቂያ ፕሮጀክት እንደ የሙከራ ትግበራ ከጀመረ አንድ አመት ተኩል አስቆጥሯል። በሰላም ሚኒስቴር ስር እያለ የተለያዩ የመንግስት መስሪያ ቤቶች አነስ ያለች የሙከራ ትግበራ ተጀምሮ ነበር። አሁን ደግሞ እየሰፋ ወደ 1 ሚሊዮን ሰው የዲጂታል መታወቂያ አግኝቷል። ከተለያየ ሴክተር ሴፍቲ ኔት ውስጥ ከትምህርት ሴክተር 12ኛ ክፍል ተፈታኞች፣ ዩኒቨርሲቲ ተማሪዎች፣ ከተለያየ ሴክተር ተመዝጋቢዎች አሉ። እስካሁን ወደፊት ደግሞ እንደተናገር ነው በሶስት አመት ተኩል ውስጥ ሁሉንም የኢትዮጵያ ህዝብ የዲጂታል መታወቂያ አግኝቶ ዲጂታል ኢትዮጵያን እውን ማድረግ የቫሊዩ አድድ ሰርቪሶች የመተማመኛ ስርዓት መዘርጋት ነው። አገልግሎት ሰጪ ከአገልግሎት ተቀባይ
ጋር እንዲተማመን በመተማመን ላይ ተመሰረተ ትራንዛክሽን በመተማመን ላይ የተመሰረተ ማህበረሰብን ለመፍጠር ይሄ አንድ ቁልፍ የሆነ መሰረት ነው። አንተ ማን ነህ? እኔ ማን ነኝ? ታቀኛለህ ወይ? እነዚህን ጥያቄዎች በቀላሉ መመለስ ይችላል። በዲጂታል መልክ ማለት መተማመን ይችላል። ዛሬ አንድ ሰው ሆኜ ነገ ሌላ ሰው መሆን አልችልም። ስለዚህ ከማገኛቸው አገልግሎት ሰጪዎች ከመቀበላቸው አገልግሎቶች ሁሉ ጋር በመተማመን መስራት እንድንችል የመተማመኛ መሰረት ለመዘርጋት ነው ይሄ ፕሮጀክት። እንደ መንግስትም አንዱ ኃላፊነት የዜጎችን ደህንነት መጠበቅ፣ የአገልግሎት ሰጪዎችን ደህንነት መጠበቅ ስለሆነ ይህንን እንግዲህ አንድ ቁልፍ ነው ቁልፍ የሆነ ደህንነትን መተማመንን የሚጠብቅ ስርዓት ነው በሚል የተዘረጋ በታሰበው ጊዜ ውስጥ መታወቂያን ለዜጎች ተደራሽ ለማድረግ የመታወቂያ ምዝገባ በየትኛውም የንግድ ተቋማትና የገበያ ሞሎች ውስጥ ለማድረግ ታቅዶ እየተሰራ እንዳለም ስራ አስፈጻሚው አመላክተዋል። በሶስት ዓመት ተኩል ውስጥ ይህን ለማሳካት እንደ ከዚህ በፊት እንደነበረው መታወቂያ ምዝገባ በወረዳ ወይም በቀበሌ ብቻ ሳይሆን በባንክም፣ በሱቅም፣ በገበያም፣ በሞልም፣ በህንፃም፣ በየትኛውም የኮሜርሻል በኤጀንት ሱቆች አሉ። ለምሳሌ ከዚህ በፊት የቴሌ ካርድ የምንገዛበት የማይክሮ ፋይናንስ ብድር የምንበደር የትኛውም ኔትወርክ ውስጥ ኢምቤድድ ሆኖ ይህንን ስርዓት የመዘርጋትና የማለማመድ ስትራቴጂ ነው የያዝ ነው። ለመመዝገብ አንድ ሰነድ፣ ማንነትህን የሚያረጋግጥ ሰነድ እጅ ላይ ያስፈልጋል። ቀበሌ መታወቂያ፣ የድር ደብተር ሊሆን ይችላል፣ ምስክርም ሊሆን ይችላል። የአካባቢው ሰው የሚያውቅህ ሰው ማንኛውም ሰው እከሌ ነው ብሎ ከመሰከረልህ እና ምስክርህ ከዚህ በፊት ስርዓቱ ላይ የተመዘገበ ከሆነ በሁለቱም መንገድ ማድረግ እንችላለን። የክቡር ፕሬዚዳንቱን የቻምበር ኦፍ ኮሜርስን ደሞ ጠርቼ ከፕራይቬት ሴክተር በኩል ያለውን ቢያስረዱን። የኢትዮጵያ ንግድና ዘርፉ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው በበኩላቸው ብሔራዊ መታወቂያው በተለያዩ ተቋማት ውስጥ የሚሰጡ የተለያዩ አገልግሎቶችን ቀልጣፋ ለማድረግ ፋይዳው የጎላ መሆኑን ገልጸው በተለያዩ ተቋማት ውስጥ የሚፈጸሙ የሙስና ተግባራትንም ለመከላከል አስተዋጽኦ የጎላ መሆኑን አንስተዋል። የንግዱ ማህበረሰብ በሀገሪቱ ላይ በተለያዩ አገልግሎቶች በባንክ፣ በኢንሹራንስ፣ በሎጂስቲክስ፣ በጉምሩክ አገልግሎት አሰጣጥ በብዙ ቦታዎች ላይ የሚጫወተው ሚና ቀላል አይደለም። ከዚህ አንጻር እስከ ዛሬ ድረስ ያለው የአገልግሎት አሰጣጥ በተወሰነ ደረጃ ሚኒስትሪ ኦፍ ሬቨኒው ላይ እና ብሔራዊ ባንክ ላይ በተቻለ መጠን የንግዱ ማህበረሰብ አይደንቲፋይ ለማድረግ የሚደረጉ ጥረቶች ያሉ ቢሆንም ነገር ግን ያም አጥጋቢ ነው ብለን ልንወስድ የምንችለዋል። አንድ ሰው አንድ ነው፣ ሁለት አይደለም፣ ሶስትም አይደለም፣ ወይም ከአንድ በላይ ደግሞ መለያና መታወቂያ የለውም። ስለዚህ ያ ነገር መሆኑ ለሳቦታጅ አላስፈላጊ ለሆኑ ተደራራቢ ስራዎች የመንግስትን አሰራር እና አካሄድ አቢዩዝ የማድረግ አቅጣጫ የማስቀየስ ነገሮች በጣም ይበረክቱ ነበር። ከዚህ በኋላ የብሔራዊ መታወቂያ አንድ መታወቂያ ለአንድ ሰው በሚለው ፕሮግራም ሲኬድ የንግዱ ማህበረሰብ የሚያገኘው አገልግሎት ከብድር ስርዓት ጋር በተያያዘ፣ ከሎጂስቲክ ስርዓት ጋር በተያያዘ፣ ከግብር አከፋፈል ስርዓት ጋር በተያያዘ፣ ወንጀልን ከመከላከል ጋር በተያያዘ፣ መረጃ ከማስተላለፍ ጋር በተያያዘ አንድ ቋት ላይ የማይመዘገበው ከዚህ በፊት የነበረው የቀበሌም መታወቂያ ስርዓት ሊሆን ይችላል። እሱ ሁሉ ቀርቶ መደረጉ ነገ ኢኮኖሚያችንን በማሳደግ ደረጃ ያለው አስተዋጽኦ ትልቅ ነው። ኢንጂነር መላኩ አክለውም የገንዘብ እንቅስቃሴን ለማዘመንና ትክክለኛ መረጃን ለማግኘት የብሔራዊ መታወቂያው ከፍተኛ ድርሻ እንዳለውም ገልጠዋል። ከዚህ በተጨማሪ አሁን ዓለም ወደ ዲጂታል ኢኮኖሚ እየተሻገረ ያለበት ዘመን ያለ ዲጂታሊ ማኔጅ እየተደረገ ሲሄድ የስም ድግግሞሾች ሊኖር ይችላል። በተወሰነ ደረጃ የመልክ ድግግሞሽ ተመሳሳይ ወንድማማቾች ሁሉ ተመሳሳይ መልክ ሁሉ ሊኖራቸው የሚችልባቸው፣ ስለዚህ አይደንቲፋይ የሚደረግባቸው ካታጎሪዎች በእነዚህ ዲጂታል ፕላትፎርም መሆናቸው ትልቅ አስተዋጽኦ አለው። ፔፐርለስ ሶሳይቲ መፍጠር ይታሰባል። ገንዘብ እንቅስቃሴያችን ካሽለስ ሶሳይቲ እንዲፈጠር ይፈልጋል። በገንዘብ እንቅስቃሴያችን አገልግሎት አሰጣጣችንን ለምሳሌ አሁን በቅርብ ጊዜ ንግድ ሚኒስቴር ንግድ ፍቃድ ማደስን ኦንላይን ፕላትፎርም አስገብቷል። ገቢዎች ሚኒስቴር የቫት ዲክላሬሽን እና የዓመታዊ የገቢ ግብር ዲክላሬሽን ኦንላይን ማድረግ ጀምሯል። እነዚህ ሁሉ ስራዎች ኦንላይን እየተደረጉ ሲሄዱ አገልግሎት የበለጠ ቀልጣፋ የሚሆነው አንድ ሰው አንድ መታወቂያ ብቻ ሲኖረው ነው። ያለበለዚያ ዱፕሊኬሽኖቹ ለአቢዩዝ ለማጭበርበር እና ለሌላም ነገር መንግስትም ትክክለኛ መረጃ ለማግኘት ይቸገራል። ከዚህ በተጨማሪ መንግስት ለሚያቅዳቸው እቅዶች ለሚተነብያቸው ትንቢቶች ወይም በዚህ መንገድ ይህን እሰራለሁ ብሎ ለሚያስባቸው ነገሮች በሙሉ ትክክለኛ መረጃ ምክንያቱም እያንዳንዱ ሰው ፓርቲኩላር አይዲ መሰረት እያደረገ መረጃ ስለሚኖረው ማን፣ ምን፣ እንዴት፣ ምን ያክል እነዚህ የሚባሉ ጥያቄዎችን እየመለሰ መሄድ የሚያስችል በመሆኑ በተለይ ለንግዱ ማህበረሰብና ለኢኮኖሚ እድገት ግንባታ ያለው አስተዋጽኦ ትልቅ እንደሆነ ጥያቄ የለው። የኢትዮጵያ ብሔራዊ መታወቂያ ፕሮጀክት ለቴሌኮምና ለፋይናንስ ዘርፍ ሁለት ፍኖተ ካርታዎችን አዘጋጅቶ እየሰራ እንዳለም ተነግሯል።
ፕሬዝዳንት ሳልወርቅ ዘውዴ በንግስት ኤልሳቤጥ ሁለተኛ ህልፈት የተሰማቸውን ሀዘን በለንደን በመገኘት ገለጹ። ፕሬዝዳንት ሳልወርቅ ዘውዴ ከእንግሊዝ ንግስት ኤልሳቤጥ ሁለተኛ ህልፈት የተሰማቸውን ሀዘን በለንደን በመገኘት ገልጸዋል። ፕሬዝዳንቷ በንግስቷ ህልፈት በኢትዮጵያ ህዝብ ስም ሀዘናቸውን ለመግለጽ ለንደን ሂትሮ አውሮፕላን ማረፊያ ሲደርሱ የበኪንግሃም ቤተ መንግስት ተወካዮችና የኢትዮጵያ ኤምባሲ ስራ ኃላፊዎች አቀባበል አድርገውላቸዋል። ለንግስቲቱ በተዘጋጀ የሀዘን መግለጫ መዝገብ ላይም ሀዘናቸውን ገልጸዋል። ንጉስ ቻርለስ 3ኛ በበኪንግሃም ቤተ መንግስት ባዘጋጁት የራት ግብዣ ላይም ተገኝተዋል። በ96 ዓመታቸው ከዚህ ዓለም በሞት የተለዩት ንግስት ኤልሳቤጥ 2ኛ የቀብር ስነ ስርዓታቸው ይፈጸማል። በቀብር ስነ ስርዓታቸው ላይም ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የበርካታ ሀገራት ርዕሰ ብሔሮች መሪዎችና የንጉሳውያን ቤተሰቦችም ይገኛሉ ተብሎ ይጠበቃል። በፍኖተ ሰላም በ140 ሚሊዮን ብር ወጪ የተገነቡ መሰረተ ልማቶች ተመረቁ። በምዕራብ ጎጃም ዞን ፍኖተ ሰላም አካባቢ ከባለፈው አስተዳደር 2014 በጀት ዓመት ግንባታቸው የተጀመሩ መሰረተ ልማቶች ግንባታቸው ተጠናቆ ለአገልግሎት ክፍት ሆነዋል። ፕሮጀክቶቹ በከተማ አስተዳደሩ የውስጥ ገቢ በህብረተሰቡ ተሳትፎና በዓለም ባንክ ድጋፍ ከ140 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡ መሆናቸውን የከተማ አስተዳደሩ ከንቲባ ሊያው አንሙ ተናግረዋል። የምረቃ የበቁት መሰረተ ልማቶች የህብረተሰቡ የረጅም ጊዜ ጥያቄዎች መሆናቸውን የገለጹት ከንቲባው የውሃ ማስፋፊያ፣ የጌጠኛ ድንጋይ ንጣፍ፣ የመብራት መስመር ዝርጋታ፣ የመስኖ ፕሮጀክቶች፣ የተፋሰስ ግንባታና ሌሎችንም የሚያጠቃልል መሆኑን አመላክተዋል። መሰረተ ልማት አውታሮችን በጥራት ለማከናወን ጥረት መደረጉን የገለጹት ከንቲባው በተያዘው 2015 የበጀት ዓመትም የተጀመሩትን ማጠናቀቅ፣ አዲስ ፕሮጀክቶችን በአጭር ጊዜ ገንብቶ የህብረተሰቡን የልማት ጥያቄ ለመመለስ ትኩረት ሰጥቶ እየተሰራ ነው ብለዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በዞኑ የሚገኙ ከተሞችን ማዘመንና ለነዋሪዎች ምቹ ማድረግ የሁሉም አመራር ቀዳሚ ተግባር በመሆኑ የህዝቡን የልማት ጥያቄ ለመመለስ በትኩረት እየተሰራ ነው ማለታቸውን አሚኮ ዘግቧል። ለሀገር መከላከያ ሰራዊት ድጋፍ መደረጉ ቀጥሏል። ለሀገር መከላከያ ሰራዊትና ለኢፌድሪ አየር ኃይል ከ12 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ ተደርጓል። የሰሜን ሸዋ ዞን አስተዳደር በስሩ ካሉ ወረዳና ከተሞች ያሰባሰበውን ከ6 ሚሊዮን ብር በላይ የሚገመት ደረቅ ሬሽን ለሀገር መከላከያ ሰራዊት ድጋፍ አድርጓል። የዞኑ አስተዳደር ጽህፈት ቤት ኃላፊ አቶ ተማለደ በላይሁን ወልዲያ ከተማ በመገኘት ራያ ግንባር ለሚገኘው የሀገር መከላከያ ሰራዊት ድጋፉን አስረክበዋል። አሸባሪው የህወሓት ቡድን ለ3ኛ ጊዜ ጦር በመክፈት የህዝባችንን ስቃይ በማብዛት ክፋቱንና ባንዳነቱን አሳይቷል ያሉት ኃላፊው ይህንን የህወሓት እኩይ ተግባር ለመመከት በሚደረገው ጥረት የዞኑ ህዝብ የደጀንነት ስራውን አጠናክሮ እንደሚቀጥል አረጋግጠዋል። ድጋፉን የተረከቡት የሰሜን ወሎ ዞን አስተዳደር ጽህፈት ቤት ኃላፊ አቶ ፋሲል አረጋ ድጋፉ አስፈላጊ በሆነበት ሰዓት እየደረሰ መሆኑን ገልጸው በቀጣይ ሌሎች አካላት ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። በሌላ በኩል የቦሌ ክፍለ ከተማ ከአዲስ አበባ ከንቲባ ጽህፈት ቤት ጋር በመተባበር ለኢፌድሪ አየር ኃይል ከ6 ሚሊዮን ብር በላይ የሚገመት ሰንጋዎች፣ በጎች፣ እሽግ ጁስና ሌሎች የምግብ እቃዎች እንዲሁም ለህክምና አገልግሎት የሚውሉ የተለያዩ መድኃኒቶችን ድጋፍ ማድረጉን ቀደም ሲል ገልጸናል። ድጋፉን የተረከቡበት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ድጋፉ አየር ኃይሉ የህዝቡን ደጀንነት ይዞ በተሻለ ቁመና ላይ እንዲገኝ የሞራል ጉልበት እንደሚሆነው በመግለጽ ሁሉንም ድጋፍ ያደረጉ አካላት ምስጋና አቅርበዋል። ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ ከ20 የጦር መሳሪያዎች ጋር እጅ ከፍንጅ ተያዘ። በጋምቤላ ከተማ ህገወጥ የጦር መሳሪያ ሲያዘዋውር የነበረው ተጠርጣሪ ከ20 ህገወጥ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታወቀ። ተጠርጣሪው በቁጥጥር ስር የዋለው በህብረተሰቡ ጥቆማና ፖሊስ ባደረገው ክትትል ህገወጥ የጦር መሳሪያ በባጃጅ ተሽከርካሪ በማጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደሆነ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ ሙሉ
የታሩት ገልጸዋል። ከተጠርጣሪው ጋር 11 ባለሰደፍና 9 ታጣፊ በድምሩ 20 ክላሽንኮቭ መያዙን ጠቁመው በተጨማሪም 34 የክላሽንኮቭ ካርታና የተለያዩ ባንክ ደብተሮች ዶክመንቶች በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያዎቹ ለመቆጣጠር ያደረገውን ትብብር ወደፊት ማጠናከሩን እንዲቀጥል ማሳሰባቸውን ከጋምቤላ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት አስታውቋል። በተመሳሳይ በደቡብ ወሎ ዞን ሃይቅ ከተማ አካባቢ የከተማው ጸጥታ ኃይል በመኝታ ቤቶች ባደረገው ድንገተኛ ፍተሻ ህገወጥ ተተኳሽ ጥይትና ቦምብ መያዙ ተገልጿል። በዚህም ነዋሪነታቸው ወግዲ ወረዳ የሆኑ ሁለት ግለሰቦች ከተውለደሬ ወረዳ ሰግለን ቀበሌ ገዝተው ወደ ወግዲ ወረዳ በህገወጥ መንገድ ሊያጓጉዙ ባረፉበት መኝታ ቤት ውስጥ 477 የክላሽ ጥይት፣ 173 የብሬን ጥይት፣ 7 የክላሽ ካዝና፣ 8 F1 ቦምብና ከ16150 ጥሬ ብር ጋር በቁጥጥር ስር ውለዋል። አስፈላጊው ምርመራም እየተጣራባቸው መሆኑን የሃይቅ ከተማ አስተዳደር ፖሊስ ጽህፈት ቤት ኃላፊ ምክትል ኮማንደር መሐመድ አሊ መናገራቸውን ከአማራ ኮሙኒኬሽን ያገኘነው መረጃ ያመለክታል። ዓለም አቀፍ ትንታኔ ዘገባችን አልፋለን። የዛሬው የአዋሽ ዜና ትንታኔ በአንጎላ የምርጫ ውጤት ላይ ተኩራል። አንጎላ ካይደችውን ፕሬዝዳንታዊ ምርጫ አሸናፊውን ካሳወቀች በኋላ ውጤቱን ቃወማለን ያሉ ዜጎች በርክተዋል። ይህንን የፈራው መንግስት ደግሞ ተቃዋሚዎችን ዝም ለማሰኘት ከመጠን በላይ የሆነ ማስፈራሪያ ተጠቅሟል ተብሏል። የመንግስትን አካሄድ ያልወደዱ ተፎካካሪ ፓርቲዎች የታየው ተቃውሞና መንግስት ያንቀሳቀሰው የጸጥታ ኃይል ተመጣጣኝ ባለመሆኑ ወቀሳ አሰምተዋል። ይህንን በትንታኔ የሚያስቃኝን ጉዳይ ያዘጋጀው ዘመድኩን ብሩ ነው፣ እንደሚከተለው ያቀርበዋል። ሀገራት ትልቅ የሚባል ሁነት ሲያዘጋጁ፣ ግዙፍ ፕሮጀክቶችን ሲያበስሩ፣ ሲሰሩና ስራ ሲያስጀምሩ፣ በእነዚህ ሁሉ ሁነቶች ውስጥ ሁሌም ስራው ፋታ የማይሰጠው አካል ቢኖር የጸጥታው ዘርፉ ሰራተኛ ነው። በተለይ ሁነቱም ይሁን ስራው ውዝግብ የሚያመጣ እንደ አፍሪካ ያለ አህጉር ሲሆን ከግብአትና ቴክኖሎጂ በቂ አለመሆን ጋር ብቻ በተያያዘ የጸጥታ አካላት ድካም በእጅጉ ይጨምራል። ሰሞኑን በአፍሪካ በከፍተኛ የስራ ውጥረት ውስጥ ነበሩ ከሚባሉ የጸጥታ አካላት ውስጥ የኢትዮጵያን ጨምሮ በርካቶችን መጥራት ይቻላል። ኢትዮጵያ በጦርነት ውስጥ በመሆኗ ታላላቅ ሀገራዊ ፕሮጀክቶችን እየከወነች በመሆኗ ህዝባዊና ሃይማኖታዊ በዓላት በሰላም እንዲጠናቀቁ ለማድረግ በምታደርገው ጥረት ከፍተኛ ቁጥር ያለው የትምህርት ዘርፉ ተዋናይ ወደ ጎዳና መውጣት ሊጀምር በመሆኑና በሌሎችም በርካታ ምክንያቶች የጸጥታው ዘርፍ ተዋናይ እንቅልፍ የሚነሳ ስራ ውጥረት ውስጥ ከቷቸዋል። ኬንያ ደግሞ የስልጣን ሽግግር ለማድረግ በነበራት ዝግጅት ምክንያት የዘርፉን ኃይላት በከፍተኛ ሁኔታ አነቃንቃ ስኬታማ ተግባራቸውን በዓለም ፊት አሳይተዋል። ሌላው የፖሊስ አካሏም ፕሬዝዳንቱም ያላረፉባት፣ ያም ሆኖ የተጨበጠ አስተማማኝ ሰላም የለኝም ያለችው አፍሪካዊ ሀገር ብትኖር አንጎላ ናት። ይህ የአንጎላውያን መድከምና በድካሙ ልክ አለመረጋጋት ከጀመረ አንድ ወር አልፎታል። ባለፈው ወር የተደረገው የሀገሪቱ ፕሬዝዳንታዊ ምርጫ ውጤት ላይ በርካታ የአንጎላ ዜጎች አላመኑበትም። ይህንን ተከትሎ በአንዳንድ የሀገሪቱ አካባቢዎች ጃኦ ሎሬንሶን ለመቃወም የፈለጉ ዜጎች ወደ አደባባይ ወጥተዋል። ተቃውሞው አንድ ሁለት እያለ እየሰፋ ሲሄድ ግን የሀገሪቱ ፖሊስ ከምርጫው በፊት ከነበረበት የባሰ ጫና ውስጥ ገብቷል። ፖሊስም የተነሳውን ተቃውሞ ሰልፈኛ ወደ ቤቱ፣ ተመርጫለሁ ያሉትን እጩ ፕሬዝደንትን ወደ ቤተ መንግስታቸው ለማስገባት ከፍተኛ ርብርብ አደረገ። የአንጎላ ፖሊስም የአፍሪካውያንን ፖሊሶች አቋምና የስራ ውጤት እየመዘነ ደረጃ የሚሰጠውን መሰረቱን ናይጄሪያ ያደረገውን የድህረ ገጽ ዜና አዘጋጅ ኩባንያን በመጎብኘት የምርጥ ፖሊስ ባለቤት የሆኑ ሀገራትን ስም ዝርዝር ወስዷል። በዚህ ኩባንያ የቦትስዋና ፖሊስ ከአፍሪካ ቀዳሚ ተብለው የተለዩ ሲሆን የአንጎላ ፖሊሶችም ወደዛው በማቅናት አመጽ የሚከሽፍበትን ወይም በቁጥጥር ስር የሚውልበትን መንገድ ለማወቅ የልምድ ልውውጥ አድርገዋል። የአንጎላ የምርጫ ውጤት ተቃዋሚዎች በተነገረው የምርጫ ውጤት መከፋት ቢታይባቸውም ይህንን ያህል የፖሊስን መዋከብ የሚያስከትል አለመሆኑ ግን ተነግሯል።
ተናግሯል። ዜጎቹ ጸባያቸው በዚህ መልኩ ቢነገርለትም ፖሊስ ግን ሀገራዊ የደህንነት ስጋት አለብኝ በሚል እስከ መከላከያ ሰራዊት ያለውን የጸጥታ ኃይል ጭምር በማስተባበር ከፍተኛ ንቅናቄ ፈጥሯል። በዚህ ንቅናቄ ውስጥ የገባው የአንጎላ አቪዬሽን ባለስልጣን የሀገሪቱ አየር ክልል በልዩ ሁኔታ ከተፈቀደለት አካል ውጪ ሙሉ በሙሉ ከእንቅስቃሴ ነጻ ተደርጎ በከባድ ቁጥጥር ውስጥ እንዲሆን ተደርጓል። በአንጎላ ዋና ከተማ ሉዋንዳና በሌሎች የሀገሪቱ ታላላቅ ከተሞች ብረት ለበስ የመከላከያ ሰራዊቱ ተሽከርካሪዎች በብዛት ተንቀሳቅሰዋል። በሺዎች የሚቆጠሩ ፖሊሶችም በአብዛኛው ከተማዎች ከወትሮ በተለየ መልኩ በዝተው ተስተውለዋል። በከፍተኛ በጀት የሰለጠኑ የአንጎላ ፖሊስን የሚያግዙ አነፍናፊና ማንም ሮጦ የማያመልጣቸው የጀርመንና ሩሲያ ዝርያ ውሾች ከያዟቸው ፖሊሶች ጋር ልቀቅ አለቅም በሚመስል ትዕይንት እየታገሉ የፖሊሶችን ድካም ሲጋሩ ታይተዋል። የውሾቹን ግዝፈት ያየ፣ ዝናቸውን የሰማ፣ የሚያሳዩትን የጥቃት ፍላጎት ለተመለከተ ከፖሊስ አስለቃሽ ጭስ፣ ከልዩ ኃይሉ ስልታዊ ምትና ከመከላከያ ሰራዊቱ ፈጣን ጥይት በባሰ እነዚህን ውሾች የሚፈራ ይሆናል። በዚሁ ክቢያ ውስጥ የገቡት አንጎላውያን የፕሬዝደንቱን ወደ ቤተ መንግስት ጉዞ በይሁንታ ከመቀበል ውጪ አማራጭ አልነበራቸውም። ዶቼቬሌ ከአንጎላ ሰራዊት አመራሮች ያገኘሁት ባለው መረጃ መሰረት ምንም አይነት የተቃውሞ ድል የሚፈጥር ሁኔታ በአንጎላ የለም የሚል የጸጥታ መተማመኛ ቃል ከሰራዊቱ ወደ ፕሬዝደንቱ መላኩን ተናግሯል። መንግስት ያነቃነቀው የጸጥታ ሰራዊት መብዛቱን በመረዳት ለምን ተብሎ ሳይጠየቅ ለዚህ ሁሉ ግርግር ምክንያት በቂ ያልሆነ መልስ መልሷል። ከሰራዊቱ የመተማመኛ ደብዳቤ የደረሰው የመንግስት አካል በሀገሪቱ ብሔራዊ የቴሌቪዥን ጣቢያ ቀርቦ የጸጥታ ኃይላችንን በስፋት ያሰማራ ነው፣ የጸጥታ ስጋት ስላለብን ነው ሲል ገልጿል። እንደ መንግስት አካላቱ አገላለጽ የጸጥታው ስጋት በተለይ ከፕሬዝደንቱ በዓለ ሲመት ጋር የተገናኘ ነው ቢልም የፖሊሶችና የሌሎች የጸጥታ አካላት ውክቢያ ግን አሁንም ቀጥሏል። ፕሬዝደንታዊ ምርጫውን አሸንፊያለሁ ያሉት ጃኦ ሎሬንስ የሀገሪቱ መሪ ሆነው የማረጋገጫ ቃለ መሐላ የፈጸሙት ባለፈው ሐሙስ ነበር። ይሁንና አስፈሪ ውሾቹ ለድንጋይ ክምርና ለጎማ እሳት የማይበገሩ የመከላከያ ተሽከርካሪዎችና ረፍት አልባዎቹ ፖሊሶች ቦታቸውን አልያዙም፣ ፈረቃቸውም አልተስተካከለም። በአንጎላ ሰፊ ተቀባይነት ያለው የዩኒታ ፓርቲ አባል የሆኑት ጊንጋ ሳቪምቢ የተጋነነውን የጸጥታ አካላት ትርምስ አይተው ይጠይቃሉ። የሀገሪቱ ፓርቲዎች የምርጫ ውጤቱ ላይ እኩል እምነት ባይኖራቸውም የአንጎላን ህልውና ሊፈትን የሚችል ተግባር ውስጥ እንደማይገቡ ይታወቃል የሚሉት ሳቪምቢ ይህንን ያህል ግርግር ለምን አስፈለገ ሲሉ ይጠይቃሉ። በሌላ በኩል ነገ እመራዋለሁ የሚለው ያልታጠቀ ህዝብን ከበቂ በላይ በታጠቀ ሰራዊት ማስጨነቅ ለምን ተፈለገ የሚሉት የፓርቲው አባል መንግስት ለማይገባ ነገር የሚያደርገው ከልክ ያለፈ መጨነቅ በራስ መተማመኑን ይነጥቀዋል በማለት ምክራቸውን ለግሰዋል። ይህ ድርጊት ለምንመኛት አንጎላ የማይመጥንና ሀገራችንም የማትለካበት ክስተት ቢሆንም መንግስት ግን አድርጎታል ሲሉ የወቀሱት ሳቪምቢ በቀጣይ ሁኔታው ሊስተካከል ህዝቡም ሊካስና አእምሮና አካላቸው የደከመው ፖሊሶችም እረፍት ያስፈልጋቸዋል ሲሉ ለሀገራዊ ጥቅም ስል ተናገርኩት ባሉት ሐሳባቸው ላይ አስፍረዋል። ከመጠን ያለፈው የጸጥታ ኃይሉ እንቅስቃሴ ወደ እርምጃ ቢገባ ቀዳሚ ተጎጂዎቹ የዩኒታ ፓርቲ አባላት፣ ከዛም ሌላው ዜጋ፣ ቀጥሎም ሀገራችን አንጎላ ናት ሲሉ የተናገሩት ሳቪምቢ ይህንን በመረዳት ደጋፊዎቻችንና ሌሎች ተቃዋሚዎችን ቀድመን አረጋግተናል፣ በዚህም አሸንፈናል ሲሉ ተደምጠዋል። የተቃዋሚ ፓርቲው መሪ አዳልቤርቶ ኮስታ ጁኒየር በምርጫው ውጤት ይፋ መሆን ቅጽበት እባካችሁ አንጎላውያን ተረጋጉ፣ ሌላ ምርጫ ይመጣል፣ ለዲሞክራሲያዊ ድል ተዘጋጁ ሲሉ መልእክት አስተላልፈው ነበር። ዘንድሮ በአፍሪካ የነበሩ የምርጫ ሂደቶች ብዙዎቹ ከተነገረላቸው ሟርት ያመለጡ ሆነዋል። በአንጎላም የምርጫ ወቅት ታዛቢዎች የሰጡት የትዝብት ውጤት መግለጫ መልካም ቢሆንም ኋላ ላይ ግን የታዩ ምልክቶች የሀገሪቱን ገጽታ እንዳይቀይሩት ተሰግቶ ነበር። የተቃዋሚዎች ብልጠትና ማስተዋል የታከለበት አካሄድ አሊያም የመንግስት ከልክ ያለፈ ኃይል ማሰማራት በየትኛው ተጽዕኖ ስር የወደቀ መሆኑ ባይታወቅም አንጎላውያን ከነ ሲኤንኤን የይመስለኛል መጥፎ ትንቢት ድነዋል። ኮስታ ጁኒየር ለደጋፊዎቻቸው ማሳሰቢያ ሲሰጡ ለጸጥታ ኃይሎች ደግሞ ልመና መሰል ንግግር አድርገዋል። የአንጎላ ፕሬዝዳንት በዓለ ሲመት በምንም መልኩ መደፍረስ የለበትም ያሉት ጁኒየር ደጋፊዎቻቸው ለዚህ ትብብር እንዲያደርጉ ጠይቀዋል። ፖሊስ የይሆናል ስጋትን ለማስቀረት በሚል ለጥቃቅን ክስተቶች ተመጣጣኝ ያልሆነ እርምጃ እንዳይወስድ ጠይቀዋል። በዓለ ሲመቱም ሆኖ ያለፈው በዚሁ መልኩ ነበር። ተቃውሞው ልክ አይደለም የሚሉት የገዢው ፓርቲ ኤምፒኤልኤ ፓርቲ ከፍተኛ ባለስልጣናት ፓርቲያቸው እንደ አውሮፓውያን አቆጣጠር ከ1975 ጀምሮ የስራ ልምድ ያለውን
ነውና በዚህ ምርጫ ደግሞ የበለጠ ጠንክሮ የመጣ ነው በማለት ለመቃወም አስበው ነበር የተባሉትን ኮንነዋል። እጩ ሆነው ያሸነፉት ጃው ሎሬንስ ደግሞ ከሕገ መንግስቱ ጀምሮ ሌሎች ማህበራዊ ችግሮችን ለማስተካከል የማይታጠፍ ቃል ስለገቡ መቃወምና ያልተገባ ተግባር አያስፈልግም ሲሉ ሐሳባቸውን ለሮይተርስ የሰጡ ባለስልጣናት ተናግረዋል። ባንጎላ ምርጫ መሪው MPLA 124 መቀመጫዎችን ወይም 51 በመቶ ድምጽ በማግኘት ማሸነፉ የተገለጸ ሲሆን ዩኒታ ደግሞ 44 በመቶ ድምጽ እንዳገኘ በምርጫ ኮሚሽኑ ተገልጾ ነበር። ቀሪው ወንበር በሌሎች ፓርቲዎች ተይዟል ተብሎ መነገሩ የሚታወስ ነው። ይህንን ሁሉ የጸጥታ ኃይል ንቅናቄ የፈጠረው ዩኒታ የአብዛኛው መራጮች ድምጽ ተጭበርብሯል ብሎ ቅሬታ በማቅረቡ ነበር። ለአንጎላ ስል ቅሬታዬን ትቻለሁ ላለው ፓርቲ ያዝልቅለት ከማለት ውጪ ምን ይባላል? ሮይተርስ፣ አልጀዚራ እና AFP የዘገባው ምንጮች ናቸው። ደግሞ ለተሰኞ መስከረም 9 ቀን 2015 ዓ.ም ምረት የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፣ አዲስ አበባ ዝቅተኛው 12 ከፍተኛው 22 ቀላል ዝናብ፣ ባህር ዳር ዝቅተኛው 15 ከፍተኛው 24 ዝናባማ፣ ድሬዳዋ ዝቅተኛው 22 ከፍተኛው 30 ቀላል ዝናብ፣ ሐረር ዝቅተኛው 16 ከፍተኛው 22 ቀላል ዝናብ፣ ጋምቤላ ዝቅተኛው 23 ከፍተኛው 31 ቀላል ዝናብ፣ አሶሳ ዝቅተኛው 18 ከፍተኛው 23 ዝናባማ፣ ሐዋሳ ዝቅተኛው 18 ከፍተኛው 21 ቀላል ዝናብ፣ መቀሌ ዝቅተኛው 12 ከፍተኛው 25 ከፊል ደመናማ፣ እንዲሁም ሰመራ ዝቅተኛው 19 ከፍተኛው 42 ከፊል ደመናማ፣ ጅግጅጋ ዝቅተኛው 16 ከፍተኛው 31 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ተሰኞ መስከረም 9 ቀን 2015 ዓመተ ምህረት ከአዋሽ 90.7 FM በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩን ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሐሳብ አስተያየት ጥቆማዎቻችሁን በ0115543316 እንዲሁም መጨረሻው 19 ያደረጋችሁ ልታደርሱን ትችላላችሁ። ከአዋሽ 90.7 ጋር መልካም ቀን።